ሰላም ሰላም ተማሪዎች እንዴት ናችሁ? ዲታ ጥላሁን ነኝ ከግሎብዶክ አካዳሚ። ራሽናል ነምበርስን ጀምረን ነበር ከዚህ በፊት አዲሽንን አይተናል ከኦፕሬሽኖቹ። ዛሬ ደግሞ ሰብትራክሽንን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችን አለ። ግሩፑን ጆይን አድርጉ፣ ቤተሰብ እንሁን፣ በደንብ እንድንረዳዳ ማለት ነው። ስለዚህ በቀጥታ ወደ ሰብትራክሽን። ኦኬ፣ ካን ዩ ኤክስፕረስ ሰብትራክሽን ኦፍ ራሽናል ነምበርስ ኢን ዘ ፎርም ኦፍ additions? yes subtraction in the form of some መግለጽ ይቻላል። እንዴት 10 ሲቀነስ 2 ይሄንን እንዴት መጻፍ ይችላል? ይሄ 10 ሲደመር ኔጌቲቭ 2 ተብሎ መጻፍ ይችላል። ሰብትራክሽኑን in the form of ምን ጻፍኩት? sum ጻፍኩት ማለት ነው። እሺ፣ ሌላ 20 ሲቀነስ 10 ይሄ እንዴት መጻፍ ይችላል? 20 ሲደመር ኔጌቲቭ 10 እንደዚህ ተብሎ መጻፍ ይችላል ማለት ነው። ሰብትራክሽን የነበረውን ኢን ዘ ፎርም ኦፍ ሰም ጻፍኩት ማለት ነው። እሺ፣ አር ዘ ኮሚቴቲቭ ኤንድ አሶሲየቲቭ ፕሮፐርቲስ ሆልድ ትሩ ኢን ሰብትራክሽን ኦፍ ራሽናል ነምበርስ? ኖ። ምን ማለት ነው ኮሚቴቲቭ ማለት? ቦታ መቀያየር ማለት ነው። ቦታ መቀየር ያ ማለት 10 ሲቀነስ 2 ከ2 ሲቀነስ 10 ጋር እኩል ነው አይደለም? ምክንያቱም ይሄ ኮሚቴቲቭ ነው። 10 እዚህ ነበር፣ 2 እዚህ ነበር። ከዛ ቦታ ሳቀያየረው 2 እዚህ መጣች፣ 10 እዛ መጣች። ስናቀናነሰው የሚመጣው ውጤት 8 እና ኔጌቲቭ 8 ይሆናል። ስለዚህ ሆልድ ስትሩ የሚለው አይሆንም፣ ኖ ይሆናል ማለት ነው። እሺ the process of subtraction of rational numbers is the same as that of addition. መደመርና መቀነስ ተመሳሳይ ነው ፕሮሰሱ፣ ምንም ልዩነት የለውም። So subtraction of any rational number can be explained as inverse of addition. የaddition inverse ተቃራኒ ተደርጎ ሊታሰብ ይችላል ማለት ነው። ምክንያቱም ያኛው በቁጥር ላይ ቁጥር መጨመር ነው፣ ይሄኛው ደግሞ መቀነስ ነው ማለት ነው። ስለዚህ አንደኛው የሌላኛው ኢንቨርስ ነው ማለት ነው። እሺ፣ አሁን ፎር ቱ ራሽናል ነምበርስ ቢኖሩን ኤ ኦቨር ቢ እና ሲ ኦቨር ዲ የሚባሉ ሁለት ራሽናል ነምበርስ ቢኖሩኝ ኤ ኦቨር ቢ እና ሲ ኦቨር ዲ እነዚህ ሁለቱን ባቀናንስ እነዚህ ሁለቱን ማቀናነስ ማለት ምን ማለት ነው? ኤ ኦቨር ቢ ላይ የሲ ኦቨር ዲን ኦፖዚት መደመር ማለት ነው። የሲ ኦቨር ዲን ኦፖዚት መደመር ማለት ነው። ከኤ ኦቨር ቢ ላይ ሲ ኦቨር ዲን መቀነስ ማለት ኤ ኦቨር ቢ ላይ የሲ ኦቨር ዲን ኦፖዚት መደመር ማለት ነው። አያችሁት? መደመርና ማቀናነስ ፕሮሰሱ ተመሳሳይ ነው ማለት ነው። ስለዚህ እዚች ጋር ምን እናድርግ? እዚች ጋር አንድ ነገር ድራይቭ እናድርግ። አዲስ ነገር አይደለም ግን ያው ኤ ኦቨር ቢ ማይነስ ሲ ኦቨር ዲ ይሄ በተርፍላይ ሜቶድ ያልኳችሁ ማለት ነው። ስለዚህ ቢ ሲባዛ በዲ ከዛስ ይሄን በዚህ ማብዛት ከዛ ምን አለ መሃል ላይ ሲቀነስ ቢ ሲባዛ በሲ። ስለዚህ ማንኛውም ፍራክሽን ከተሰጠን በዚህ ሜቶድ ማቀናነስ እንችላለን ማለት ነው። በኤግዛምፕል እንየው እስኪ። እሺ፣ 7 ዘጠነኛ ሲቀነስ 4/3 እዚህ ጋር በተርፍ ላይ ሜቶዱን መጠቀም ይቻላል፣ ኤልሲኤም ሜቶዱን። ነገር ግን ቀለል የሚለው ተመልከቱ፣ እቺ 9 ናት፣ እቺ ደግሞ 3 ናት። 3ን በስንት ባበዛ ሜዳውን ማመሳሰል እችላለሁ? በ3 ስለዚህ ይሄኛውን በ3/3 ላብዛው። በ3/3 ማብዛት ማለት በአንድ ማብዛት ማለት ነው። የሆነ ቁጥርን በአንድ ማብዛት ለውጥ አይፈጥርም። ስለዚህ 7/9 ሲቀነስ 4 ሲባዛ በ3 12 3 ሲባዛ በ3 9 ሜዳው ተመሳሳይ ነው፣ 9 ነው። ስለዚህ ቀለለ ማለት ነው። 9ን ከስር ልውሰድ፣ እዚህስ 7 ሲቀነስ 12 ልበል። ከ7 ላይ 12 ስንቀንስ ኔጌቲቭ 5
ከስር ስንት አለኝ? 9 ስለዚህ መልሳችን ስንት ይሆናል ማለት ነው? ኔጌቲቭ 5 9ኛ ይሆናል ማለት ነው። ቀላል ነው አይደል? እሺ እንቀጥል። ቢ ላይ ስንመጣ ደግሞ 3 7ኛ ሲቀነስ ኔጌቲቭ 5 9ኛ ይሄ እንዴት ነው የሚነበበው ብለናል? የኔጌቲቭ 5 9ኛ ኦፖዚት የኔጌቲቭ 5 9ኛ ኦፖዚት ምን ይሆናል? ፖዚቲቭ 5 9ኛ 3 7ኛ ሲደመር 5 9ኛ ስለዚህ ምን ላርጋው? ኤልሲኤም ልውሰድ የ7ና የ9 ቢ ታይምስ ዲ ነበር ያልኩ እዚህ ጋር 7 ሲባዛ በ9 ላለው ማለት ነው ስለዚህ ስንት ይሆናል? 63 እንላለን ማለት ነው። ከዛ 9 ሲባዛ በ3 27 ሲደመር 7 ሲባዛ በ5 35 ስለዚህ 35 ሲደመር 27 ስንት ይሆናል? 62 እዚህ ጋር ደግሞ ከስር ስንት አለኝ? 63 ስለዚህ መልሳችን ስንት ይሆናል? 62 63ኛ ይሆናል ማለት ነው። እሺ እንቀጥል ሲ ላይ እንምጣ። ሲ ላይ ስንመጣ ሁለቱም ኔጌቲቭ ናቸው። ኔጌቲቭ 1 12ኛ ሲቀነስ 9 8ኛ ሁለቱም እዳ ናቸው። ስለዚህ በእዳ ላይ እዳ ሲጨመር ምን እየሆነ ነው የሚሄደው? እዳ። እንደዚህ አይነት ጥያቄ ሲያጋጥመን ምን እናደርጋለን? መልሱ ኔጌቲቭ እንደሆነ አቃለሁ። ስለዚህ ኔጌቲቭን እያንኳተትኩ መሄድ አይጠበቅብኝም። ኔጌቲቭን ቁጭ አረጋዋለሁ አንድ ቦታ። አንተ እዚህ ጋር ጠብቀኝ ልክ መልሱን ስጨርስ አጠገቡ አምጥቼ አስቀምጣለሁ እንለዋለን ማለት ነው። ስለዚህ 1 12ኛ ሲደመር 9 8ኛ እንላለን ማለት ነው። 9 8ኛ እንላለን። ከዛ ይሄን ሰርተን ከጨረስን በኋላ መጨረሻ የሚመጣው መልስ አጠገብ እቺን አጠገብ እቺን ኔጌቲቭ አጠገቡ ቁጭ ማረግን መርሳት የለብንም ምክንያቱም መልሱ ኔጌቲቭ ስለሚሆን ማለት ነው። እሺ 12 በ18 ኤልሲኤሙን እንውሰድ እና ብዛው ይሄንን 96 ይሆናል። 96 8 በ2 16 6ን ጽፌ 1 አለኝ 8 ሲባዛ በ1 8 ከ1 ጋር 9 ስለዚህ 96 ይመጣል። ከዛስ 8 ሲባዛ በ1 8 12 ሲባዛ በ9 መሃል ላይ ግን ሲደመር አለኝ 12 ሲባዛ በ9 108 108 108 ይሄ ስንት ይመጣል? 116 96ኛ። ነገር ግን መልሳችን ምንድነው? መልሳችን ኔጌቲቭ ነው። ስለዚህ ኔጌቲቭ 116 96ኛ ይመጣል ማለት ነው መልሳችን ኔጌቲቭ 116 96ኛ ይመጣል ማለት ነው። እሺ አንቀጥልም። እዚህ ጋር ኖት ይላል እዚህ ጋር ተረስቶ ነበር። ዘ ዲፈረንስ ኦፍ ቱ ራሽናል ነምበርስ ኢዝ ኦልዌይስ ኢራሽናል ነምበር። የሁለት ራሽናል ነምበሮች ዲፈረንስ ወይም ስናቀናንሳቸው ምናገኘው መልስ ምን ይሆናል? ራሽናል ነምበር ይሆናል። ስንደምርም ስናባዛም ስናካፍልስ አይሆንም። ምክንያቱም የሆነ ቁጥር ለዜሮ ማካፈል እንችላለን? አንችልም። ስለዚህ መደመር መቀነስና ማባዛት ራሽናል ነምበር ላይ እነዚህ ነገሮች ብንተገብር የሚመጣው ውጤት ምን ይሆናል? ራሽናል ነምበር ይሆናል ማለት ነው። ማካፈል ግን አይሰራም። ኦኬ አዲሽን ኤንድ ሰብትራክሽን አር ኢንቨርስ ኦፕሬሽን ኦፍ ኢች አዘር። አዎ ይሄን ተነጋገርን ናቸው። ማካደ ማንንም አልካደ። እሺ find the difference of 7 over 9 and 2 over 3 የነዚህ ልዩነት ፈልጉ። ግን ምን ተጠቅማችሁ? ፍራክሽን ባር ምንድነው? እኒ እዚህ ጋር ተመልከቱ። ይሄ 79ኛ ነው። ዲኖሚኔተሩ ስንት ነው? 9። እዚህ ጋር ዲኖሚኔተሩ ስንት ነው? 3። 9 ማድረግ ይችላልው በምን አብዝቼ? በሶስት ሶስተኛ። ይሄንን በሶስት ሶስተኛ ላብዛው። ሁለት ሲባዛ በሶስት 6፣ ሶስት ሲባዛ በሶስት 9። እዚህ ጋር ምን አለኝ? 7 9ኛ። መሃል ላይ ምን አለ? ሲቀነስ። ስለዚህ ተመልከቱ፣ ሆል ይሄ አጠቃላይ ማለት ነው። ከ9 ውስጥ 7ቱ ማለት ነው። ከ9 ውስጥ 6ቱ ማለት ነው ይሄ። ስለዚህ
whole part is not the same. The part is not the same. That's what I'm saying. And who let sost arat amist sidist sabat? And who let sost arat amist sidist sabat cement? That I at the Kale Sentinel? That I. Lazzy, he imagine Marion, Yemajam Marion, and Sabat Tenya Mallet, and who let sost arat amist sidist sabat? Lazzy. ስለዚህ ከዚህ ጀምሮ እዚህ ድረስ ያለው ስንት ይሆናል? 7 ዘጠነኛ። ይሄ የ7 ዘጠነኛ አጥር ነው። እዚህ ድረስ ይሄ የ7 ዘጠነኛ ክልል ነው ይሄ። ይሄ እዚህ ድረስ ማለት ነው። 7 ዘጠነኛ። ቀንስ ተባለ። ቀንስ ስንቱን? ስድስቱን ቀንስ ይሏል ሲካ ስድስቱን ቀንስ ወይም ስድስቱን እዳን ክፈል እሺ ከፍላለው ከዛ ስድስቱ 1 2 3 4 5 6 እነዚህ ደግሞ ተወሰዱ እነዚህ ተወሰዱ ወደዛ ማለት ነው ተቀነሱ እነዚህ ማቀረች እቺ ብቻ አንድ ቀረች ከስንቱ ከዘጠኙ ስለዚህ ይሄ ስንት ይመጣል አንድ ዘጠነኛ ይመጣል አንድ ዘጠነኛ ይመጣል ተመልከቱ ይሄ 99 ነው ሜዳው ተመሳሳይ ነው ብለናል 9ን እዚህ ላስቀምጥ 7 ሲቀነስ 6 1 እንደዚሁ መልሱ ይመጣል ማለት ነው በጣም ጥሩ ይሄን ይመስላል ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ ቀጣይ ደግሞ በሌላ ቪዲዮ እስክንገናኝ እስካሁን የተማራችሁትን በደንብ ያነበባችሁ ጠብቁን ቻው